ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ትናንትና በሰራነው ቪዲዮ ፈታ እንዳላችሁ እርግጠኛ ነኝ እና ደግሞ ቀጣይ መቼም እንቁላሉን አትበሉትም ወይ እንደምትሉ እርግጠኛ ነኝ። ግን እኛ ሳንሆን መዳባችን ናት ስበሪባት ፀጉሬ ላይ ብላ ያሰበረችብኝ ማለት ነው። ከዛን ደግሞ እኔ ሳሸንፋት እሷ ላይ የሚሰበርኩባት ማለት ነው። በነገራችን የመዳባችን በጣም ፌስ ጓደኛችን ናት። መዳባችን ሳይሆን እንደ ጓደኛችን ነው የምናያት። በዚህ አጋጣሚ መዳባችንን እናመሰግናለን፣ በጣም ነው የምንወዳት። እና ሲቀጥል ደግሞ ቀጣይ ዙር ማለት ነው ቀጣይ ዙር አሪፍ ነገር ይዘን እንደምንመጣ ጥርጥር የለም። እናንተን እኛ አላማችን እናንተን ፈታ ዘና ማድረግ ነው። በተረፈ ኢትዮጵያ ሀገራችንን እግዚአብሔር ይጠብቃት፣ ሰላሙን ያወርድልን፣ ችግርን ያጥፋልን፣ ጦርነትን ያጥፋልን፣ ሀገራችንን ሰላም ያድርግልን፣ ህዝባችንን አንድ ያደርግልን፣ ዘረኝነትን አጥፍቶ አንድነትን ያምጣልን እግዚአብሔር። ይሄ የኛ ምኞት ነው እላችኋለሁ። ላብ ሁላችሁንም ውድድ ነው ማድረጋችሁ። አመሰግናለሁ። ሰብስክራይብ እንደምታረ ሰብስክራይብ ግን አርጉኝ፣ ፕሊስ አርጉኝ። ኢትዮጵያ ሊገባ ነው፣ አላሳዝናችሁ? በተለይ የመዳብ ቅመሞች እስቲ እዩኝ፣ እስቲ እዩን፣ እስቲ እንተዛዘን፣ እርስ በርስ ተዛዝነን ማለት ነው። እስቲ እንደግ፣ እግዚአብሔርን እንለወጥ። እስኪ ስንት ሰው እየተጠቀመ አይደል? እኛ እንደውም ብንለወጥና ሀገራችን ላይ ገብተን እፎይ ብንል። እኛ እኮ ሁሌም እኮ የምንኖረው እኮ ለሰው እኮ ነው፣ ለራሳችን እኮ ኖረን አናውቅም። ሰርተን ራሱ ከስንት አንድ ነው የተለወጠ ያለው። እና ቤተሰብ ሲባል እህት ወንድም አስተምራለሁ ሲባል ልጆች አስተምራለሁ ሲባል እናት አባት ደካማ ይላሉ። እነሱን ስንረዳ እኛ መና ነው የምንቀረው፣ ለራሳችንም እያሰብን። እና ደግሞ በዚህ አጋጣሚ ሁላችንም ማለት ሰብስክራይብ እኔ ሰብስክራይብ አድርጉኝ እኔ ሳይሉኝ ነው ሰብስክራይብ ማድረገው፣ ምክንያቱም አልከፍልበትም። በአንድ እጄ ነካት ላይክ፣ ምንም የሚከብድ ነገር የለም። አስተያየት ደግሞ ስጡኝ። አስተያየትም ደግሞ ስጡኝ፣ መጥፎም ከሆነ ይሄ መጥፎ ነው ብላችሁ አስተያየት ስትሰጡኝ አስተያየት እቀበላለሁ። ዲስላይክም ሆነ ላይክም ሆነ ኮሜንትም አስተያየት ስጡኝ፣ አስተያየታችሁን እቀበላለሁ፣ ተመልካቾቼ ማለት ነው። በተረፈ ሰላም ፒስ፣ ፈጣሪ ከእናንተ ይሁን። በያላችሁበት እግዚአብሔር ይጠብቃችሁ።